አይ ሰላም እንዴት ናቸው ተማሪዎች በዛሬው ትምህርታችን ኳሊቴቲቭ ንድ ኳንቲቲቭ ሲግኒፊካንስ ኦፍ ሲምቦልስ ንድ ፎርሙላስ እናያለን የሲምቦሎች ወይም የምልክቶች እና የቀመሮች ወይም የፎርሙላዎች አይነታዊና መጠናዊ ጥቅም እናያለን ኬምካል ሲምቦሎች እና ቀመሮች አይነታዊና መጠናዊ ሚኒንግ ወይም ትርጉም አላቸው Qualitatively, symbols represent the identity or kind of element. Ainetavi ye symboloch agalales ye elementun ainet yasayalu. Lemisale, n symbol with n chemical milikit nitrogen atom honun yasayal. K n be n k nitrogen wuchi ye mewokel manem element ainorem. C capital C ካርበን አተምን ይወክላል ከካርበን አተም ውጪ በሲ የሚወከል ኤሌመንት የለም ኦ ኦክሲጂን አተምን ይወክላል ኤች ሃይድሮጂን አተምን ይወክላል ኤች ኢ ሂሊየም አተምን ይወክላል ማለት ነው ከዚ በኤች ኢ ከሂሊየም በስተቀር በዚህ ኬሚካል ሲምቦል የሚወከል ኤሌመንት አይኖርም ስለዚህ ይሄ የኢለመንቱን አይነት ያሳያል ይሄ ኬሚካል ሲምቦል ወይም ኬሚካል ምልክት የኢለመንቱን አይነት ያሳያል ማለት ነው ኳንቲቴቲቭሊ ሲምቦል ሪፕሬዘንት ነምበር of አተምስ ኦፍ መጠናዊ የሲምቦሉ አገላለጽ የኢለመንቱን መጠን ያሳያል በአንድ ቀመር ውስጥ ወይም በአንድ ኤለመንት ሲምቦል ውስጥ የሲምቦሉን መጠን የኢለመንቱን መጠን ሲንት ኤል ሲንት እንደሆነ ያሳያል ማለት ነው ለምሳሌ እዚህ ላይ ብንመለከት ኤን አንድ ናይትሮጂን መሆኑን ያሳያል የዚህ የኢለመቱ መጠን አንድ ነው ስታንስ ፎር ዋን አተም አንድ ናይትሮጂን አተም እንዳለ ያሳየናል ማለት ነው ስለዚህ አንድ መሆኑን አንድ ቁጥር አንጽፈውም ማለት ነው አንድ ስለሚታወቅ ብዙ ጊዜ አንድ ሲሆን አንድን አንጽፈውም ሁለትና ከዛ በላይ ሲሆን እንጽፋለን ሲ ብቻን ከሆነ ዋን አተም ኦፍ ካርበን ይህ መጠናዊ አገላለጹ ነው ማለት ዋን መጠን እዚህ አንድ አንድ የምለው ኤሌመንቱን የአተሙን መጠን ይነግረናል ኦ ስታንስ ፎር ዋን አተም ኦፍ ሃይድሮጂን ይህ ማለት ኦክስጂን እንዲስጻፍ ኳንትቴቲቭ ወይም መጠናዊ አገላለጹ አንድ ኦክስጂን ዋን አተም ኦፍ ኦክስጂን ነው ማለት ነው ከአንድ በላይ ሲሆን ሁለት ሶስት ሲሆን ከሲምቦሉ ፍለፌት እንጽፋለን እሱንም እናያለን ስለዚህ ከዚህ የምንረዳው የኢለመንቱ መጠናዊ አገላለስ የኢለመንቱ ወይም የሲምቦሉ መጠናዊ አገላለጽ የአተሙን መጠን ስንት እንደሆነ ያሳየናል አይነታዊ ሲሆን የአተሙን አይነት ያሳየናል ማለት ነው ኳልቴቲቭ ሪፕሬዘንቴሽን ፎርሙላስ ኳልቴቲቭ መጠናዊና አይነታዊ የቀመሮችን አገላለጽ ወይም ትርጉም ከማየታችን በፊት ስ ሞሊኩል እና የአተሙን ልዩነት እኔ አተም ከዚህ በፊት እንዳየ ነው አተም ዘ ስሞለስት ፓርቲክል አን የኤሌመንቱ ትንሹን ክፍል አተም እንላለን ከዚህ በፊት እንዳየነው አተም ሶስት ፓርቲክሎች አሉት አንደኛው ኒክሌስ ውስጥ ያለው ፕሮቶን ፖዘቲቭ ቻርጅ ያለው ኒውትሮን ምንም ቻርጅ የሌለው እና ውጫዊ የአተሙ ክፍል ኤሌክትሮን ናቸው ማንኛውም አተም እነዚህን ሶስቱን ክፍሎች ይይዛል ነገር ግን አንዱ አተም ከሌላ አተም የምንለይበት ፕሮቶን ነንበር ነው ለምሳሌ ባለ አራት ፕሮቶን ነንበር ያለው በርሊየም ኤሌመንት ነው ባለ አምስት በሮን ባለስድስት ካርበን ስለዚህ የአንዱ ኤሌመንት ከሌላ የምለይበት ባለው በፕሮቶን ነንበር መጠን ነው ማለት ነው እያንዳንዱ አተም እነዚህን ሶስቱን ክፍሎች ይይዛል ስለዚህ የነዚህ ትንሹ ፓርቲክሎች ስብስብ ወቢያዚ የአተሞች ስብስብ ትልቁን ኤለመንት ይሰጣል ለምሳሌ እንደዚህ ላይ እንደምታዩት አተም ከሶስቱ ክፍሎች አንደኛው ኤሌክትሮን በሰንተሩ በኒኩለስ ዙሪያ ይሽከረከራል ከዚህ በፊት እንደተማማር ነው ኤሌክትሮን የሚሽከረከርበት ዛቢያ ኦርቢት ይባላል ሰንተሩ ፕሮቶን ና ኒውትሮን ስቴሽነሪ ናቸው አይንቀሳቀሱ ለምሳሌ ስቲ የፍሎሪን አተም እኔ ፍሎሪን አተም ዘጠኝ ኒውትሮን አለው ዘጠኝ ኤሌክትሮን አለው እዚ ጋ የሚታዩት አውተ ላይ ከዚህ ጀምረን ብንቆጥር አንድ ሁለት ሶስት አራት አምስት ያለን ብንቆጥር በአውተር ኤሌክትሮን ያሉትን ኤሌክትሮኖች ማየት በራሳቸው ዛቢያ የሚሽከረክሩ ሰንትራል ፓርቱ ኒውትሮን እና ፕሮቶን ናቸው ስለዚህ እንደዚህ አተሙ ብቻውን ሲሆን ሲንግል አተም እንላለን ለምሳሌ ፍሎሪን ከሌላ ፍሎሪን ጋር ጥምረት ብፈጥር ፍሎሪን ሞሌኪል እንለዋለን ለምሳሌ ሃይድሮጂን አተምን ብንመለከት አንድ ኤሌክትሮን እና አንድ ፕሮቶን አለው ስለዚህ ይህ ሃይድሮጂን አተም ከሌላ ሃይድሮጂን አተም ጋ ጥምረት ብፈጥር ሞሊኪል ይሆናል ሃይድሮጂን ሞሊኪል ሞሊኪል ማለት እንግዲህ ተመሳሳይ የሆኑ የአንድ ኤሌመንት አተሞች ወይም የአንድ ኤሌመንት አተም ከሌላ ኤሌመንት አተም ጋ ቦንድ ስፈጥር ሞሊኪል ነው እንላለን እዚ ጋ አንድ ሃይሮጂን አተም አለ ከሌላ ሃይድሮጂን አተም ጋ ቦንድ ተፈጥሮ እዚህ ጋር ሃይድሮጂን ይሆናል ማለት ነው ይህ ሃይድሮጂን ሞሊኪል እነዚህ ለየብቻ ብቻ አተም ነው ስለዚህ ሞሊኪሎቹ ግሩፕ አተም ናቸው የአተሞቹ ስብስብ ሞሌኪልስ ይባላል ለምሳሌ እዚህ ላይ ብትመለከቱ እያንዳንዱ ቦል ሃይድሮጂን ጋስ ነው አንዳንድ ሃይድሮጂን አተም ይህም አንድ ሃይድሮጂን አተም ነው እያንዳንዱ ቦል የሚታዩት ሃይድሮጂን አተም ነው ግን አንዱ ሃይድሮጂን ከሌላ አይ ሃይድሮጂን ጋር ቦንድ ፈጥሮ ሃይድሮጂን ሞሌኪል ይሰጣናል ማለት ነው ይሄ የሚታዩት ሃይድሮጂን ሞሊኪል ነው እኛ ከሚስቶች ደግሞ በዚህ መልኩ እንጽፋለን ማለት ነው ሃይድሮጂን ሁለት ሃይድሮጂን አተሞች አንድ ላይ መሆናቸውን ለማሳየት ሃይድሮጂን ሲምቦል እንጽፍና ሁለት ቁጥር ከሲምቦሉ በስተቀኝ በኩል ከሲምቦሉ ስር ሁለት ቁጥር እንጽፋል ይሄ ማለት ሁለት ሃይድሮጂኖች አንድ ላይ ተጣምረዋል ማለት ነው ይሄን ደግሞ ሃይድሮጂን ሞሊኩል እንለዋለን ለየብቻ ይሄ ሃይድሮጂን ነው ሃይድሮጂን አተም ነው ይሄም አንድ ቦል ብቻ አተም ነው ይሄም ሃይድሮጂን አተም ነው ነገር ግን ሁለቱ አንድ ላይ ሲሆኑ ሃይድሮጂን ሞሊኩል እንለዋለን ስለዚህ ሞሊኩሉ የአተሞች ስብስብ ነው ማለት ነው ስለዚህ አተም አንድ አተም ከራሱ ጋ ጥምረት ሊፈጥር ይችላል ወይም አንድ አተም ከሌላ አተም ጋር ጥምረት ፈጥሮ ሞሊኪል ሊሰራ ይችላል ማለት ነው ለምሳሌ እዚህ ላይ እንደምትመለከቱት ኦክሲጂን አተም ራሱን የቻለ አተም ነው ከሃይድሮጂን አተም ጋር አንድ ላይ ሆኖ ወተር ሞሊኪል ይፈጥራል እንግዲህ እንደምታውቁት ወተር የሃይድሮጂን እና የኦክሲጂን አተም ጥምረት ውጤት ነው ይሄ ሞሊኪል ሞሊኪል የሚሆነው እንግዲህ የአተሞች ስብስብ ነው ብያቸዋለው ወተር ሞሊኪል የሃይድሮጂን እና የሁለት ሃይድሮጂን አተም እና የአንድ ኦክሲጂን አተም ስብስብ ነው ማለት ይሄንን ወተር ሞሊኩል እንላለን ስለዚህ ሞሊኩል ከተመሳሳይ አተም ሊፈጠር ይችላል ወይም ከተለያየ አተም ሊፈጠር ይችላል ለምሳሌ የወተር ሞሊኩል ከሃይድሮጂን እና ከኦክሲጂን አተም የተፈጠረ ነው እዚ ከሃይድሮጂን ሞሊኩል እንደምትመለከቱት ከአንድ አይነት ሁለቱም አተሞች ሃይድሮጂን ናቸው ከዚህ ሃይድሮጂን ሞሊኩል እንፈጥራለን ኤች ቱ ማለት ሁለት ሃይድሮጂኖች አንድ ሞሊኩል ላይ እንዳሉ ሃይድሮጂን ሞሊኩል ማለት ሁለት ሃይድሮጂኖች እንዳሉ ያሳየን እዚ ጋር እንደምትመለከቱ ይሄ ሃይድሮጂን ና አንድ ላይ ሃይድሮጂን ሞሊኩል ይሄን ደግሞ በኤች ቱ ብለን ማሳየት እንችላለን ሃይድሮጂን ጋስ ነው ኦክሲጂንም ጋስ ነው ሃይድሮጂንን ና ኦክሲጂንን መያዝ የምንችለው በሲሊንደር ነው በታሸገ ጋስ ስለሆነ በቀላሉ ማምለጥ ስለምችሉ በደንብ በታሸገ ኮንቴይነር ውስጥ ነው ወይም ሲሊንደር ውስጥ ነው መያዝ የሚቻለው ሃይድሮጂን እና ኦክሲጂን ጋሶች ስለሆኑ በዚህ መልኩ በኮንቴይነር መልክ ነው የሚቀመጡት እዚ እንዱ እንደሌላው ሶሊድም አይደሉም ሊኩድም አይደሉም ጋስ ስለሆኑ በደንብ ታሽገ በታሸገ ሲሊንደር ውስጥ ነው ኦክሲጂንም ሃይድሮጂንም በዚህ መልኩ ዲስቶር እናደርጋለን እዚህ ጋር የሚታዩት ኦቱ ማለት ሁለት ኦክስጂን አተሞች አንድ ላይ ሆኖ ኦክስጂን ሞሌኪል ይፈጥራሉ ማለት ነው እዚ ጋሁን ፓርት ለብቻ አንድ ኦክስጂን አተም ነው ምክንያቱም ይሄ ኦክስጂን ስምንት ፕሮቶኖች አሉ በዚህ ልኩ ስምንት ኤሌክትሮኖች አሉ ይሄኛውም ሌላ ኦክስጂን ራሱ ኦክስጂን ነው ስለዚህ ኦክስጂን ብቻውን ኦክስጂን አተም ነው ይሄኛውም ለብቻ ኦክስጂን አተም ሁለቱ አንድ ላይ ሲሆኑ ኦክስጂን ሞለኪል ያሳያል ይሄን የሁለት መሆኑ ደግሞ በሁለት ቁጥር እናሳያለን በሳብስክሪፕት ቀጥለን ባለው ሳብስክሪፕት ምን እንደሆነ እናያለን የተለያዩ አተሞች አንድ ላይ ሆኖ ሞለኪል ሊሰጡ ይችላል ለምሳሌ ይሄ ኦክስጂን እና ሃይድሮጂን ይሄ ሃይድሮጂን ሁለት ሃይድሮጂኖች አተሞች አንድ ላይ ሲሆኑ ሃይድሮጂን ሞለኪል ነው ኤ ሁለት ኦክሲጂኖች አንድ ላይ ስለሆኑ ኦክሲጂን ሞለኪል በሲምቦል ደግሞ ኤች ቱ ሁለት ሃይድሮጂን አተሞች አሉ ማለት ነው እዚ ጋ ኦ ማለት ሁለት ኦክሲጂን አተሞች አሉ ማለት ነው እነዚህ አንድ ላይ ወተር ሞለኪል ይሰጣሉ ማለት ነው ወተር ሞለኪል እዚ ላይ እንደምትመለከቱት ኦክሲጂን እና ሃይድሮጂን አተም አለ እዚህ ጋር በኬሚካል ፎርሙላ እንደምናየው ኤች ኦ ኤች ሁለት ሃይድሮጂን አተምስ እዚህ ጋር እንደምታዩት እና አንድ ኦክሲጂን አለ ማለት ነው ስለዚህ ይሄ ኬሚካል ፎርሙላ ነው ስለዚህ ኬሚካል ፎርሙላዎች ኳሊቲቲቭ እና ኳሊቲቲቭ እና ኳንቲቲቲቭ አላቸው ማለት ነው ኳሊቲቲቭሊ ምን አይነት ኤሌመንት እና ምን አይነት አተሞች እንዳሉ ያሳየናል ኳንቲቲቲቭሊ የአተሞችን ወይም ኤሌመንቶችን መጠን ማለት ነው ለምሳሌ ኤች 2 ወተር ሞሊኩል ኳሊቲቲቭ ሚኒንጉ በዚህ ኬሚካል ፎርሙላ ውስጥ ኦክስጂን እና ሃይድሮጂን አተሞች አሉ ነው ኳሊቲቲ ሚኒንጉ እዚ ጋር ሃይድሮጂን ሞሊኪል ውስጥ ብንመለከት ሃይድሮጂን አተሞች እንዳሉ ያሳየነ ኳሊቲቲቭ የኤሌመንቱን አይነት ሶ ፎርሙላ ሪፕሬዘንት ካይንድ ኦር ታይፕስ ኦፍ ኤሌመንት ኢንቮልቭድ ን ኦፍ ኮምፓውንድ ወተር አንዱ ኮምፓውንድ ነው ኬሚካል ፎርሙላ ውስጥ ያሉትን የኤለመንቶችን አይነት ነው የሚያሳየን ወተ ውስጥ ብንመለከት ሃይድሮጂን ና ኦክሲጂን አተሞች እንዳሉ ያሳየናል ሃይድሮጂን ሞሊኪል ውስጥ ሃይድሮጂን አተሞች እንዳሉ ያሳየናል ኳንቲቴቲቭ ፎርሙላ ሾ ነምበር ኦፍ አተምስ ፕሬዘንት ዘ ኮምፓውንድ መጠናዊ የቀምሮች አገላለጽ በውህድ ውስጥ ያሉ የኤለመንቶችን ብዛት ያሳያል ለምሳሌ ዚህ ውሃ ወተር ሞሊኪል ውስጥ ሁለት ሃይድሮጂኖች እና አንድ ሁለት እነዚህ ሁለት ሃይድሮጂኖች እና አንድ ኦክሲጂን እንዳለ ያሳየናል ኢን ሃይድሮጂን ውስጥ ሁለት ሃይድሮጂን አተሞች እንዳሉ ያሳየናል ማለት ስለዚህ የኤለመንቱን መጠን የሚያሳይ ፎርሙላ ኳንትቴቲቭ ፎርሙላ ነው ባል ወይም ኳንትቴቲቭ የሚያሳይ በአንድ ኬሚካል ፎርሙላ ውስጥ ምን አይነት ኤሌመንቶች እንዳሉ የሚያሳይ ኳልቴቲቭ ነው ወይም አይነታዊ ነው ኳንቲቴቲቭ ደግሞ የኤለመንቶችን ወይ የአተሞችን መጠን የሚያሳይ ነው ማለት ነው እዚ እንደምታዩት ይሄ ኳንቲቴቲቭ የሚያስ ሁለት ሃይድሮጂኖች እና አንድ ኦክስጂን እንዳለ ያሳይናል ሃይድሮጂን ሞልኪ ብንመለከት ሁለት ሃይድሮጂን አተሞች እንዳለ ያሳየናል ማለት ነው ሌላ እዚህ ማወቅ ያለብን ኮፍሽንት ነው ኮፍሽንት ዘነንበር ሬትን ኢንፍሮንት ኦፍ ኮፍሽንት የምንለው ከሲምቦሉ ወይም ከቀመር በፊት የምጻፍ ቁጥር ነው ለምሳሌ በዚህ ወተር ሞሊኪል ውስጥ እችኛው ሶስት ቁጥር ከፊት የምትጻፈው ኮፍሽንት ይባላለች የሞሊኪሉን ብዛት ነው ማለት የሚያሳየው ኤት ሞሊኪል ኦፍ ወተር እዚህ ብናይ ኤት ነምበር ኤት ከፊት ከኬሚካል ፎርሙላ ፍለፊት ያለችው ኮፍሽንት ይባላለች የወተር ሞሊኪሉን ብዛት ታሳያል እዚህ ጋር እንቁጠራቸው እነዚህ አንድ ሁለት ሶስት አራት አምስት ስድስት ሰባ ስምንት እነዚህ እያንዳንዳቸው ች ቱ ኦ ናቸው ስለዚህ ስምንት ጊዜ ች ቱ አለ ማለት ነው ኮፍሽን እንግዲህ የሞሊኪሉን ብዛት ነው የሚያሳየው እዚጋ እንደም ስምንት ማለት ስምንት ች ቱ ኦች አለ ይቺ አንዷ ች ቱ ኦ ብቶን ች ቱ ኦ ብቶን ሄቀዩ ኦክሲጂን ቢሆን ይህኛው ሰማያዊው ሃይድሮጂኖች ቢሆኑ ኤች ቱ ኦ ነው አይነቱ ስምንት አለ ማለት ነው አንድ ሁለት ሶስት አራት አምስት ስድስት ሰባ ስምንት ስለዚህ ኮፊሽንቱ የሞሊኪሉ ብዛት ያሳያል ሌላው እዚ ጋር ማወቅ ያለብን ሳብስክሪፕት ነው ሳብስክሪፕት ኤነምበር ሪትን አ ቦቶም ራት ሳንድ ሳይድ ኦፍ ሲምቦል ከኬሚካል ሲምቦሉ በስተቀኝ ከሲምቦሉ ወሱድ የምጽሐፍ ቁጥር ነው ማለት ነው ይሄ የአተሞችን ብዛት ነው የሚያሳየው ለምሳሌ ሃይድሮጂን ሞሊኪልን ብናይ ከሲምቦሉ በስተቀኝ ከሲምቦሎ ስር የምትጻፍ ቁጥር ነ ሳብስክሪፕት የምትባለው እቲ የአተሞቹን ብዛት በዚህ በሃይሮጂን ሞሊኪል ውስጥ ሁለት ሃይድሮጂኖች አሉ ነው የሚሉ ለምሳሌ አንድ ሁለት ይሄ ሃይድሮጂን ሞሊኪል ቢሆን በአንድ ሃይድሮጂን ሞሊኪል ሁለት ሃይድሮጂን አተሞች አሉ ይሄ አንድ ይሄ ሁለት ለምሳሌ ሃይድሮጂን አተም የሃይድሮጂን ኤሌመንት ሲምቦሉ ች ነው በች ስር በአንድ ሃይሮጂን ሞሊኪል ውስጥ ስንት ሃይድሮጂን አተም እንዳለ የምናሳየው በዚች ቁጥር ነው ማለት ነው ስለዚህ ይህንን ሳብስክሪፕት እንላ የአተሙን ብዛት ነው የምታሳየው እስቲ የኮፊሽንት እና የሳብስክሪፕት ልዩነት ሳብስክሪፕት እንግዲህ እንደነገርኳችሁ በአንድ ሞልኪል ውስጥ ያለ የሃይድሮጂን በአንድ ሃይሮጂን ሞልኪል ውስጥ ያለ የሃይድሮጂንን አተም መጠን ያሳያል በአጠቃላይ በአንድ ሞልኪል ውስጥ ያለ ሳብስክሪት የሚያሳየው የአተሙን ብዛት ነው ለምሳሌ በአንድ ሃይድሮጂን ሞለኪል ውስጥ ይሄ ሃይድሮጂን ሞለኪል ቢሆን ሁለት ሃይድሮጂኖች እንዳሉ ያሳየናል ይሄ ቁጥር ኮፊሽንት ግን እነዛ ሞለኪሎች ስንት ጊዜ እንዳለ የሞለኪሉን ብዛት ያሳያል ኮፊሽንት የሞለኪሉን ብዛት ሳብስክሪፕት የአተሙን ብዛት ያሳያል ለምሳሌ ሁለት ሞለኪል ኦፍ ሃይድሮጂን ማለት አንድ ሞለኪል ይኸው ሌለኛ ይኸው ስለዚህ የሞለኪሉን ብዛት ኮፊሺየንት ያሳየናል የአተሙን ብዛት ደግሞ ሳብስክሪፕት ያሳያል ማለት ነው